በአስትሮሎጂው በእኛ አቆጣጠር ከግንቦት 14 እስከ ሰኔ 14 የተወለዱ ሰዎች ጄሚናይ ናቸው። ታዲያ እኔም ሰኔ 12 በመወለዴ ጄሚናይ ነኝ ማለት አይደል? ነገር ግን ጄሚናይ ብቻ አይደለሁኝም። ምክንያቱም በእኛ አቆጣጠር ከሰኔ 11 እስከ ሰኔ 17 ያሉት ጄሚናይ ካንሰር ካስፕ ይባላሉ። ምን ማለት መሰላችሁ? ከጄሚኒ እና ከካንሰር መሃል ላይ ስለተወለዱ የሁለቱም ኮከቦች የባህሪ ተጽዕኖ አለባቸው ስለሚባል። የሚገርመው አስትሮሎጂን በትክክል ካወቃችሁ ማለትም የልደት ሰንጠረዣችሁን ማንበብ ከቻላችሁ ሳይንሱ የሚናገረው 90% ያህል እውነት ነው። ማረጋገጥ ከፈለጋችሁ ደግሞ የተወለዳችሁበትን ዓመተ ምህረት፣ ወር፣ ቀንና ሰዓት ኮሜንት ላይ ጻፉልኝ። ሰዓቱን ካላወቃችሁም ችግር የለውም። ስለ አስትሮሎጂው እያወራን ከወላይታ ሶዶ ተነስቼ አርባ ምንጭ ገባሁኝ አይደል? ግቢው ግን አያምርም? ወይኔ ርቦኛል። ስለዚህ በዚህ አጋጣሚ ምሳችንን እየበላን ኤመራልድ ሪዞርትን ላስጎብኛችሁ። ታዲያ ስለ ዞዲያክ ሳይን ማወቅ ከፈለጋችሁ ስለ እያንዳንዳችሁ ባህሪ እነግራችኋለሁ። የምር ከኤሪስ ጀምሮ እስከ ፓይሰስ ድረስ። ከፈለጋችሁ ደግሞ አንዳንድ ነገሮችን ዩቲዩብ ቻናሌ ላይ ታገኛላችሁ።